የጌታ ጸጋና ሰላም ይብዛላችሁ። በባለፉት ክፍለ ጊዜያት በመከራው ዘመን ከቤተ ክርስቲያን መነጠቅ በኋላ ከሺው ዓመት በፊት ባለው ክፍለ ዘመን በምድር ላይ ያሉትን ገዢ ኃይሎች ነበር የተመለከትነው። እና በጣም የሚገርም ነው። ዋናው እንግዲህ አገዛዝ በዛ ጊዜ የሚኖረው አገዛዝ የዚህ ዓለም ገዢ የተባለው የሰይጣን አገዛዝ ነው። ነገር ግን እርሱ ራሱን የሚገልጥባቸው ሁለት ሰዎች እንዳሉትም ተመልክተናል። እነርሱም አውሬውና ሐሰተኛው ነብይ የተባሉት ናቸው። አውሬው የሚመጣው አለቃ የሮም አለቃ ነው። ሐሰተኛው ነብይ ደግሞ የሚመጣው የኢየሩሳሌም ወይም የእስራኤል ንጉስ ነው። እና በእነዚህ ኃይሎች የሚተዳደር ዘመን ነው። እንግዲህ የዚህ የጸጋው ዘመን መጨረሻ ማለት ነው። ከሺው ዓመት በፊት ያለው ጊዜ የጨለማው ስልጣን በሙላት የሚታይበት ጊዜ ነው። ግን በዚያ ውስጥ ያለው የኛ ተስፋ ምንድነው ብለን ስንል በእናንተ ያለው በዓለም ካለው ይበልጣል የሚለው ነው። በዓለም ያለው የሰይጣን አሰራር የአመጽ ምስጢር ነው። በእኛ ያለው የእግዚአብሔር መንፈስ ሁልጊዜ ከኛ ጋር ያለው ከነሱ ጋር ካለው ይበልጣል። ስለዚህ ምንም እንኳን የሰይጣን መንግስታዊ አስተዳደር እጅግ ጨካኝ ሆኖ የሚመጣበት ዘመን ቢኖርም እኛ በክብር ሆነን በላይ በሰማያት ከክርስቶስ ከንጉሳችን ጋር ሆነን ወደ ታች ነው የምንመለከተው። እናም ደግሞ በዛ ዘመን በምድር ላይ የሚኖሩት ቅሬታዎችም ቢሆኑ ከነሱ ጋር ያለው በዓለም ካለው ይበልጣል። ስለዚህ ተስፋቸው ይፈጸማል። መጨረሻም እነዚህ ኃይላት ይፈረድባቸዋል። ድሉም በወደደን በክርስቶስ ኢየሱስ ለቅዱሳን ሁሉ ይሆናል። መጀመሪያ ድል ያደርጋቸው ዘንድ ተሰጠው። ቅዱሳኑን ድል ያደርጋቸው ዘንድ ይሰጠዋል። ለጊዜው ያሸነፈ ይመስለዋል። መጨረሻ ግን ያጠፉትና ያፈርሱት ዘንድ ግዛቱን ያስወግዱታል ነው የሚለው። ስለዚህ መንግስት ለልዑሉ ቅዱሳን ትሆናለች ማለት ነው። ስለዚህ በመከራው ዘመን የተለያዩ አገዛዞች ቢኖሩም መንግስት ግን የእግዚአብሔር ቅዱሳን ነው። አንደኛ በምድር ላይ ያሉት የልዑሉ ቅዱሳን የእስራኤል ቅሬታዎች የነርሱ ትሆናለች የእግዚአብሔር መንግስት። ሁለተኛ እኛ ደግሞ ከንጉሱ ጋር ከመሲሁ ጋር በክብር ተገልጠን እንነግስባታለን። ይሄ ነው ተስፋችን። እግዚአብሔር ይመስገን። ዛሬ ጌታ ኢየሱስ ክርስቶስ ጠላቶቹን የእግሩ መረገጫ እስከሚያደርግ ድረስ ይጠብቃል። እኛም እንጠብቃለን ማለት ነው። አዎ ድል ይነሳሉ። እነርሱ የኢየሩሳሌምን ከተማ የሚረግጡ ቢሆንም አህዛብ በዛች አጭር ጊዜ ሁሉን ነገር የረገጡ መስለው ቢታዩ፣ ነገር ግን መጨረሻ ላይ አዎ ጌታ ኢየሱስ የይሁዳ አንበሳ ሆኖ ሲገለጥ በክብር ሲገለጥ ድሉ የክርስቶስ ይሆናል። ድሉ የኛ ይሆናል ማለት ነው። እግዚአብሔር ይመስገን። ጥሩ። ከዚሁ ጋር ተያይዞ ታዲያ የምድር ላይ የዛን ዘመን ቅዱሳንን ተመልክተናል። ዛሬ የምናየው ግን የክርስትናው ዓለምስ ምን ይመስላል የሚለውን ይሆናል። እንግዲህ የክርስትናው ዓለም ስንል እውነተኛይቱን ቤተክርስቲያን ይዟል፣ ደግሞም አፍአዊቷን ቤተክርስቲያን ይዟል። ክርስትናው ዓለም ስመ ክርስትናውን የያዘውን ሁሉንም ነው በአንድ ላይ። ግን አማኞች ወይም ክርስቲያኖች ያው ሁልጊዜም እንደምናውቀው በሁለት ነው የሚከፈሉት። እውነተኛ ክርስቲያኖች እንደገና አፍአዊ የሆኑ ክርስቲያኖች አሉ። በዚያ የመከራ ዘመን የክርስትናው ዓለም ምን አይነት ገጽታ ይኖረዋል የሚለውን የምንመለከትበት ጊዜ ነው። አዎ ስለ እውነተኛ ክርስቲያኖች ዛሬ በዚህ በጸጋው ዘመን ስላሉት እውነተኛ ክርስቲያኖች ወይም እውነተኛይቱ ቤተ ክርስቲያንን በተመለከተ በዚያን ጊዜ የት ነው ያለችው እውነተኛዋ ቤተ ክርስቲያን? በመነጠቅ ጊዜ ተወስዳ ከሙሽራዋ ጋር በላይ በሰማይ በክብር ነው የምትሆነው። ነገር ግን
ያልተነጠቀው የክርስትና ዓለም ይኖራ በመድር ላይ ይሄ ላይነጠቁ የሚችሉት በክርስትና ዓለም ውስጥ ሆኖ ላይነጠቁ ወደ ላይ ወደ ክብር ላይ ወሰዱ የሚችሉትና በህይወት ሆኖ እዚሁ ምድር ላይ በመከራው ዘመን የሚቀሩት እና የክርስትናን ስም የያዙት እነዚያ በዚያን ጊዜ ያለውን እንግዲህ ስመ ክርስትና ይዘው ይቀጥላሉ። ግን እንዳሁኑ ዘመን ያለ መለያየት አሁን በተለያየ ስም በተለያየ አስተምህሮ በተለያየ አደረጃጀት ተለያይቶ ነው ያለው አይደለ? በዚያን ጊዜ ግን በዚህ አይቀጥልም። ወደ አንድነት የመሰብሰብና ወጥ የመሆን በተለይ በሮም ላይ በምትኖረው ቤተክርስቲያን ስር ማለት ነው የክርስትናው ዓለም ተሰባስቦ አንድ ዓለም አቀፍ የሆነ ትልቅ ኃይል ይሆና እንግዲህ ስመ ክርስትናውን የሚይዘው ይሄ በዚህ በዮሐንስ ራእይ መጽሐፍ ውስጥ የተገለጠው በምን አይነት ራእይ ነው ብለን መጠየቅ እንችላለን። በተለይ ይሄንን የሚገልጸው በዮሐንስ ራእይ ውስጥ የምናገኘው ራእይ ባቢሎንን የተመለከተው ራእይ ነው። ስለ ባቢሎን በዮሐንስ ራእይ የምናገኘው መጀመሪያ በራእይ ምዕራፍ 14 ቁጥር 8 ላይ ነው። እንግዲህ እዚህ ጋር 3 መላእክትን እናገኛለን። ሁለተኛው መልአክ ምንድነው የሚለው? ሌላ መልአክ ሁለተኛ መልአክ ማለት ነው። አህዛብን ሁሉ የዝሙቷን ቁጣ ወይን ጠጅ አጠጣች ታላቂቱ ባቢሎን ወደቀች ወደቀች እያለ ተከተለው ይለና የመጀመሪያው መልአክ ወንጌል እየተናገረ የዘላለም ወንጌልን እየተናገረ ነው የምንመለከተው። ሁለተኛው መልአክ ግን ስለ ባቢሎን ይናገራል። እና እርሷን እንዴት ነው የሚገልጻት? የዝሙቷን ቁጣ ወይን ጠጅ ለአህዛብ ያጠጣች ብሎ ነው የሚገልጻት። አንደኛ በጠባዩ እንደዛ ነች፣ ሁለተኛ ግን ያ ውድቀቷን ይናገራል። ወደቀች ወደቀች ይላል። እንግዲህ እዚህ ጋር ዝሙት የሚል ቃል እንሰማለን። እና ያ ዝሙት ምን ይዞ ይመጣል? ቁጣ ይዞ ይመጣል። ይሄንን የዝሙቷን ቁጣ ወይን ጠጅ ቁጣ ይዞ የሚመጣውን ዝሙቷን ማለት ነው እንደ ወይን ጠጅ ለአህዛብ ያጠጣች ነች። እንግዲህ ዋነኛ የርኩሰት ምንጭ መሆኗን የሚመለከት ነው። ከምግባሩ አኳያ ወደቀች። በእግዚአብሔር ፍርድ እንደምትወድቅ በሞራል መውደቁ አንድ ጉዳይ ሆኖ ቀጥሎ ግን በእግዚአብሔር ፍርድ እንደምትወድቅ ነው። በመቀጠል ስለ ባቢሎን የምናገኘው ራእይ ምዕራፍ 16 ላይ ሰባተኛው ጽዋ በሚፈስበት ጊዜ ነው። በአየር ውስጥ ይፈሳል። ታላቅ የምድር መናወጥ ይሆናል። ታዲያ ቁጥር 19 ላይ ታላቂቱ ከተማ በሶስት ተከፋፈለች ይልና የአህዛብም ከተማዎች ወደቁ። እንደ ከተማ ነው የቀረበችልን። ታላቂቱም ባቢሎን የብርቱ ቁጣ ወይን ጠጅ የሞላበትን ጽዋ እንዲሰጣት በእግዚአብሔር ፊት ታሰበች ይላል። በጣም የሚገርም ነው። በምዕራፍ 14 ላይ የታወጀው ምንድነው? ሞራሏ ነው። በተለይ በዝሙት የተገለጠው ሞራሏ ነው። ግን ቁጣን ይዞ እንደሚመጣ ነው እና እንደምትወድቅ ነው የሚናገረው። አሁን ግን የሚናገረው ከእግዚአብሔር አኳያ ነው። ከእግዚአብሔር አኳያ ምንድነው የሚለው? የብርቱ ቁጣ ወይን ጠጅ የሞላበት ጽዋ እንዲሰጣት በእግዚአብሔር ፊት ታሰበች። መጀመሪያ ላይ የወይን ጠጁ በሷ እጅ ሆኖ ለአህዛብ ነው ያጠጣቸው። የዝሙቷን ወይን ጠጅ ለአህዛብ አጠጣች፣ ቁጣ ይዞ የሚመጣው። ያሁኑ ግን የቁጣ ወይን ጠጅ የብርቱ ቁጣ ወይን ጠጅ በማን እጅ ነው ያለው? በእግዚአብሔር እጅ ያለው ነው። እርሱም ምን እንዲሆን ተሰጣት ነው የሚለው? በእሷ ላይ እንዲሰጣት ታሰበች ማለት ቁጣ ይፈስባታል ማለት። እሷ የዝሙቷን ወይን ጠጅ ለአህዛብ ታጠጣለች፣
እግዚአብሔር ደግሞ የብርቱ ቁጣውን ወይን ጠጅ ለርሷ ያጠጣታል ማለት ቁጣ ይፈሳል ማለት ስለዚህ በዚህ አይነት የተገለጸች ናት እዚህ ስፍራ ላይ ባቢሎን ተብላ የተገለጸችው በምዕራፍ 17 ቁጥር 1 ላይ ከሰባቱ ጽዋዎች መካከል አንዱን ጽዋ ያዘው መልአክ ማለት ነው ሰባቱን ጽዋዎች ከያዙ ከሰባቱ መላእክት አንዱ መጥቶ ምን ይለዋል ባለራዩ እና በብዙ ሀዎች ላይ ተቀመጠችውን የታላቂቱን ጋለሞታ ፍርድ አሳያለሁ የምድር ነገስታት ከርሷ ጋር ሲሰኑ በምድር ላይ በምድርም የሚኖሩ ከዝሙቷ ወይን ጠጅ ሰከሩ ብሎ ተናገረኝ ይላል ስለዚህ አሁንም እንደገና የሚገልጻት ይችን ሴት በዝሙቷ ነው እየገለጻት ያለው ታላቂቱ ጋለሞታ ተብላለች ግልሙትና ውስጥ ነው የምትገኘው ማለት ነው እና ይሄ ምንዝርና ወይም ይሄ ዝሙት ከማን ጋር ነው የሚለውን እዚህ ስፍራ ላይ እናያለን ከማን ጋር ነው የምድር ነገስታት ከርሷ ጋር ሲሰኑ ስለሚል ከዓለማዊ ኃይሎች ጋር ነው ከነገስታት እንግዲህ ነገስታት የፖለቲካ ኃይሎች ናቸው ስለዚህ ይቺ ሴት ምንድናት ነው ያችሁት እሷ የራሷ የሆነ ባል ያላት የራሷ የሆነ ንጉስ ያላት አለኝ ስትል የነበረች ሆና ሴሰነች ወይም ገለሞተች ማለት ለምድር ነገስታት ለዚህ ዓለም ስለዚህ የሷ ሊሆን የሚገባው ምድራዊ እንዳልሆነ የሰማዩ እንደሆነ ከሰማይ መንግስትን ይዞ ሊገለጥ ያለው እንደሆነ የሚጠቁም ነው። ስለዚህ አንድ መንፈሳዊ ማህበረሰብን የሚያመለክት ነው እዚች ጋር ታላቂቱ ባቢሎን ተብላ የተገለጸችዋ ሴት በግልሙትና ገልሙታለች ተባለችዋ እንግዲህ የገለሞተችበት አንድ ማንነት አለ እርሱም የሚመጣው ዓለም ንጉስ የሚመጣው የእግዚአብሔር መንግስት ንጉስ ሌላ ማንም ሳይሆን ጌታችን ኢየሱስ ክርስቶስ ነው ክብር ለጌታ ይሁን ልብ በሉ በመዝሙር 45 ላይ ልቤ መልካም ነገርን አፈለቀ እኔም እስራኤል ለንጉስ ነግራለሁ የሚል መዝሙር አለ በዚያ ውስጥ ስለ ንጉሱ ይቀኛል ዘማሪ እና መጨረሻ ላይ ግን ንግስቲቱንም ያመጣል በወርቅ ልብስ ተጎናጽፋ ንግስቲቱ በቀኝህ ትቆማለች የተባለች ንግስት አለች ስለዚህ የእግዚአብሔር ንጉስ ንግስት አለች ያንን ስፍራ ይዣለው ከሚሉት መካከል ግን የተወሰነው ክፍል አሁን እዚህ ላይ በምንመለከተው ግልሙትና ይገኛል ማለት ምን ማለት ነው በክርስቶስ ኢየሱስ ላይ መገልሞትን ማመንዘርን ወደ ሌሎች የምድር ኃይሎች መጠጋትን እና ከሌሎች ጋራ መጋባትን ማለት አብሮ መስራትን የሚያሳይ ነው እዚህ ጋር ከፖለቲካ ኃይሎች ጋር ነው ሌላ ቦታ ላይ ምዕራፍ 18 ላይ سنመለከት ደግሞ ከሌሎች ኃይሎችም ጋር እናገኛታለን ለምሳሌ ቁጥር 3 ላይ አህዛብ ሁሉ ከዝሙቷ ቁጣ ወይን ጠጅ የተነሳ ወድቀዋልና የምድር ነገስታት ከርሷ ጋር ሲሰኑ ካለን በኋላ የምድር ነጋዴዎችም ከቅምጥልነቱ ኃይል የተነሳ ባለጠጋዎች ሆኑ ይላል ከምድር ነጋዴዎችም ጋር ጉዳይ ያላትናት ማለት የዚህ ዓለም ባለሀብቶች ማለት ነው እንደዚህ አይነት ግንኙነት ትስስር የፈጠረች ኃይል ናት አንድ መንፈሳዊ ወይም ሃይማኖታዊ ተቋም ሆኖ ነገር ግን ከውጪ የአህዛብ ኃይሎች ጋራ ህብረት አንድነትን የፈጠረ ክፍል እንደሆነ በዚህ እንገነዘባለን በብሉይ ኪዳን ማመንዘር የሚለው ከእስራኤል ጋር ተያይዞ ተነግሯል ነገር ግን በብሉይ ኪዳን እግዚአብሔር ራሱን ይገልጥ የነበረው በአንድ አምላክነቱ ነው እስራኤልም ከእግዚአብሔር ጋር ያላት የጋብቻ ግንኙነት እግዚአብሔር እንደባል እርሷም እንደሚስት ሆና ትታየ የነበረው እርሱን አንዱን አምላክ በማምለክ
ጉዳይ ለአንድ አምላክ በመታመን ጉዳይ አሁን ከዚህ ከአንድ አምላክ አምልኮ ወጣ ብላ እስራኤል ሌሎች አማልክትን በመተከተልበት ጊዜ አመንዝራ ትባል ነበር። ለምሳሌ ሁለት ንባቦችን ማየት እንችላለን። ትንቢተ ኤርሚያስ ምዕራፍ 3ን ብንመለከት እስራኤልም ይሁዳም እንዴት እንዳመነዘሩ ይናገራል። ሙሉን ከቁጥር 1 ጀምራችሁ እስከ 10 ያለውን ማየት ትችላላችሁ። ነገር ግን አሁን ለዚህ ሐሳብ ባጭሩ ለመግለጽ ግን ቁጥር 8 ብንመለከት ከዳተኛይቱ እስራኤል ስላመነዘረች ይልና ስለዚህ ፈትቻታለሁ የፍቻዋን ወረቀት ሰጥቻለሁ አታላይ እህቷ ይሁዳ ግን እንዳልፈራች እርሷም ደግሞ ሄዳ እንደገለሞተች አየው በግልሙትናም በመቅለሏም ምድሪቱ ረከሰች እርሷም ከድንጋይና ከግንድ ጋር አመነዘረች ይላል። በጣም የሚገርም ነገር ነው። እስራኤልም አመነዘረች ይሁዳም አመነዘረች ይያለን ግን አመንዝራው አመንዝራነቱ ከማን ጋር ነው? ከሌሎች አማልክትና ከጣዖታት ጋር አን ከድንጋይና ከግንድ ጋር። ይሄ በብሉይ ኪዳን ዘመን እንዲህ ነው የሚሆነው። በአዲስ ኪዳን ዘመን ግን የሙሽራና የሙሽሪት ለከባልና የሚስት ግንኙነት የተገለጠው በሙሽራው በክርስቶስና በቤተክርስቲያን መካከል በንጉሱና በሙሽራይቱ መካከል ነው ማለት ነው። በሚመጣው ዓለም ንጉስ እና ከዚህ ከአህዛብ ዓለም ከእስራኤልም ከአህዛብም በተጠራቸው ቤተክርስቲያን መካከል ያለው ግንኙነት ነው በጋብቻ ተመስሎ የቀረበ። ማመንዘሩም ምንድነው የሚሆነው? በዚህ ኢየሱስ ላይ በዚህ ክርስቶስ ላይ ማመንዘር ከርሱ ሌላ ሌሎች የምድር ኃይሎችን መጠጋት ከነርሱ ጋር ህብረት ማድረግ ይሄ ግልሙትና ወይም አመንዝራነት ተብሎ። ስለዚህ በመጀመሪያ ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ ለቅዱሳኑ ነው የሚመጣው። ለቤተ ክርስቲያን ሲመጣ እውነተኛ አማኞችን ያላመነዘሩትን ለርሱ ታማኝ የሆኑትን ቅድስናቸውን ጠብቀው የኖሩትን በእርሱ ቅድስና ፍጽምት አለነውር ሆና የሚያገኛትን አንዲቷን ቤተ ክርስቲያን ይወስዳል። ሙሽራይቱ ተወስዳለች ማለት ግን በዛው የክርስትና ዓለም ምስክርነት ውስጥ አብረው በስሙ ተጠርተው የነበሩ ነገር ግን ለርሱ ታማኝ ያልሆኑ እና አሁን እንዳየነው ከምድር ነገስታትና ነጋዴዎች ጋራ ያመነዘሩ ከዚህ ዓለም ኃይሎች ጋራ የተባበሩ ወይም ህብረት ያደረጉ ስመ ክርስትናን ያዙ ኃይሎች ግን በዚች በገለሞተቻው ሴት ምሳሌነት ቀርበውልናል በራእይ ውስጥ ማለት። ታዲያ ምንድነው የሚለው? በመጀመሪያ ወደቀች ነው። ከዛ በኋላ የብርቱ ቁጣ ወይን ጠጅ እንዲሰጣት ታሰበች ነው። ስለዚህ በዛ የመከራ ዘመን እቺ ታላቂቱ ባቢሎን የተባለችው ይፈረድባታል። ግን ለፍርድ ያበቃት ነገር ምንድነው የሚለው ነገር እንመለከታለን። ምን አይነት ጠባይ ነው? አሁን እንኳን ካየነው መገለጫ ጠባይዋ በክርስቶስ ላይ ማመንዘሯ ነው ብለን መደምደም እንችላለን። ነገር ግን ለዚህ ያበቃት ሌላ መነሻም አለ። ከመነሻው እንጀምራለን። በተለይ ባቢሎን የሚለው ስያሜ እንዲሰጣት የሚያደርገው ነገር ምንድነው የሚለውን ነው በተለይ ምንመረምረው። እንግዲህ ባቢሎን የሚለውን ቃል سنመለከት ከጥፋት ውሃ በኋላ በመድር ላይ በሰናኦር ሜዳ ከተሰሩት ከተሞች የመጀመሪያዋ ከተማ ሆና ነው ምናገኛት ባቢሎን። እና የተሰራችውም ናምሩድ በተባለው አመጸኛ ሰው ነው። ናምሩድን በተመለከተ ዘፍጥረት 10 ላይ የተሰጠው መገለጫ ምንድነው? ሃያል አዳኝ እንደ ናምሩድ በማንፊት በእግዚአብሔር ፊት የሚል ቃል ተገልጿል። ዘፍጥረት ምዕራፍ 10 ላይ ኩሽ ናምሩድን ወለደ እርሱም በመድር ላይ ሃያል መሆን ጀመረ እርሱም በእግዚአብሔር ፊት ሃያል አዳኝ ነበረ። ስለዚህ በእግዚአብሔር ፊት ሃያል አዳኝ እንደ ናምሩድ ተባለ ይልና የግዛቱ መጀመሪያ በሰናውራ ሀገር ባቢሎን ኦሬ ካርካድ ካልኒ አራት ከተሞች ይነግረናል። የመጀመሪያዋ ባቢሎን ናት።
በናምሩድ በእግዚአብሔር ፊት ሃያላዳኝ በሆነ ሰው ተመሰረተች። ምን ማለት ነው? በእግዚአብሔር ፊት ደፋር ነው። እንግዲህ ከጥፋቱ በኋላ መንግስት እንዲኖር እግዚአብሔር የፈለገው የሰው ልጆችን ህይወት ለማስጠበቅ ነው። ሰው በእግዚአብሔር መልክ ተፈጥሯል። ስለዚህ ማንንም ሰውን መግደል አይችልም እና መንግስት ይሄንን እንዲያስጠብቅ ነው። ነገር ግን ራሱ ለዚህ ጉዳይ የተጠራው የተመደበው የተሾመው ንጉስ እንደ ናምሩድ ያለው ራሱ ማደን ጀመረ። ሰዎችን ነው የሚያድነው። በማን ፊት? በእግዚአብሔር ፊት። ይሄ በድፍረት ማለት ነው። እግዚአብሔር እየሰማና ያያየ ማለት ነው። ትዕቢትን የሚያሳይ በእግዚአብሔር ላይ መነሳትን የሚያሳይ ነው። ከዛ በኋላ ከእግዚአብሔር በእግዚአብሔር ፊት መዳፈርን የለመደው ይሄ ሰው ያደረገው ነገር ምንድነው? ምዕራፍ 11ን ሁሉም ሰው ያውቀዋል። ስማችንን እናስጠራ የሚል ሐሳብ ሲመጣ ነው የምንመለከተው። ራስ ወደ ሰማይ የሚدرس ከተማና ግንብ እንስራ ሳንበተን በሚል በእግዚአብሔር ላይ መነሳታቸውን የሚገልጽ የሰው ልጆች በአጠቃላይ በሰናኦር ሜዳ ላይ በዛ በባቢሎን ራሱ ወደ ሰማይ የሚدرس ግንብ እና ከተማ መስራት እንዴት እንደጀመሩ ይታወቃል። እና እግዚአብሔር ግን ቋንቋቸውን በዚያ ደባለቀው እና በመድረም ላይ በተናቸው ይላል። ከነዚህ ሐሳቦች ምን ረዳው? ባቢሎን የሚለው ቃል ወዲያው የሚያስታውሰን የሰው ልጆችን የተሰባሰበ አመጽ ነው። በእግዚአብሔር ፊት መድፈር ነው። እግዚአብሔርን ደፍሮ ራስን ከፍ ማድረግ፣ በእግዚአብሔር ፊት መታበይ፣ በእግዚአብሔር ላይ ማመጽ የሚለውን ጽንሰ ሐሳብ ነው የሚያሳየን ባቢሎን። ይህንን ይዘን ራእይ ዮሐንስ ውስጥ ስንመጣ ባቢሎን በሚለው ስም የተገለጸው ይሄ ማንነት ሐሳቡ ይሄ ነው። እንግዲህ ወደፊት ሰይጣን በሚገዛው ዓለም እንደዚህ አይነት ክፍል ይፈጠራል። በእግዚአብሔር ላይ የሚነሳ ይሆናል ማለት ነው። በተለይ የክርስቶስ ሙሽሪት ነኝ ስትል የኖረች ወይም በዛ ስፍራ ላይ የነበሩ የእውነት አማኝ ያልነበሩ ሰዎች ከመነጠቅ በኋላ ወዲያውኑ ከአውሬውና ከሐሰተኛው ነብይ ጋር አብረው ወደ መስራት ስለሚሄዱ ወደዛ ወደ ማመንዘር ስለሚሄዱ በእግዚአብሔርና በመሲሁ ላይ በአመጽ በትዕቢት ይነሳሉ ማለት ነው። ባቢሎናዊ ጠባይ ይይዛሉ። አንድ በመሆን እንደውም ዛሬ ተበታተነው ያኔ አንድ በመሆን በእግዚአብሔር ላይ ይነሳሉ። አንድነቱ ልክ እንደ ድሮ ባቢሎን በእግዚአብሔር ላይ ለመነሳት ነው እንጂ ለመልካም ነገር አይሆንም። እና ያ ወዴት ነው የሚመራው? ወደ ክህደት ይመራቸዋል። ክህደቱ በተለይ በሐሰተኛው ነቢይ አማካኝነት ተቀነባብሮ የሚሰበክ ነው። እና ያም ክህደት ምንድነው? ኢየሱስ እርሱ ክርስቶስ አይደለም ብሎ መካድ ነው። አንደኛ ዮሐንስ ምዕራፍ 2 ላይ እንደተገለጠው ወልድን የሚክድ ደግሞ አብ እንኳን የለውም። ስለዚህ በአጠቃላይ በክርስትና ሲታመን የኖረውን ዋነኛውን አስተምህሮ ወይም ዶክትሪን የአብ ወልድ መንፈስ ቅዱስን እውነት የክርስቶስን ማንነት መካድ ውስጥ ይገባል። ከዛ በኋላ ምንድነው የሚሆነው? በቀጥታ ይሄ ዝሙት ተብሎ የተገለጠው ያልተቀደሰ ህብረት የረከሰ ህብረት ከምድር ሃያላን ጋራ ይፈጸማል ማለት ነው። እዚህ ምዕራፍ 17 ላይ ስንመለከት የምድር ነገስታት እኮ ሰከሩ ነው የሚለው በዝሙቷ ወንጠጅ እና በጣም ደስ የሚያሰኝ ነገሮችን በመስጠት የዚህ ዓለም መሪዎችን የማባበል የማታለልና የማሳሳት ስራን እንደምትሰራ ነው። እና በተግባርም ቁጥር 3 ላይ ስንመለከት በመንፈስ ወደ በረሃ ወሰደኝ፣ የስድብ ስሞች በሞሉበት 7 ራሶችና 10 ቀንዶች ባሉበት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ ይላል። ልክ እንደ አንዲት ሴት ያያታል። ሴቲቱም በቀይና በሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች በእንቁም ተሸለማ ነበር ይላል። እንግዲህ በጣም አሸብርቃ የንግስትነት ልብስ ለብሳ በአውሬው ላይ ተቀምጣ የስድብ ስሞች በሞሉበት በቀዩ አውሬ ላይ ሰይጣንን በሚመስለው ይሄም በሮም ላይ የሚነሳው የወደፊቱ አገዛዝ የሚመጣው አለቃ ብለን ያጠና ነው ማለት ነው። በሱ ራስ ላይ ተቀምጣለች። ያን ያህል ትመረዋለች ማለት ነው።
سلازي السوام وانا ما أكلوا روم اندهونا يمي عملكتن إن كذاب ولا بجواي تجين يوم عندنا يمي أصيف نجار يزمو توام ركسة ملابت يوركس وازتشلا ستاي وركنا وستوجن يالله يمي أصيف نجارنا إن من تبالة بجنبارو مستري ونسم تعلق تو بابلون يقال متوجهنا يمد الركسة إن تتبلو تسافا إلى زور ركسة توج ميمنج أبات مالتن ሌላው ደግሞ ሴቲቱ በቅዱሳን ደምና በኢየሱስ ምስክሮች ደምም ደግሞ ሰክራት ታያለች ያን ያህል የቅዱሳን ደም ይገኝባታ ስለዚህ በእግዚአብሔር ፊት ታሰበች ለምን የብርቱ ቁጣ ወይን ጠጅ እንድትጠጣ ማለት ነውና በዚህ መንገድ ይፈረድባታል እንዴት ነው እግዚአብሔር የሚፈርድባት ወደሚለው እንምጣ ፍርዱን በተመለከተ ምናገኘው ከቁጥር 15 እስከ 18 ነው ራእይ ምዕራፍ 17 ከቁጥር 15 እስከ 18 ነው አለኝም ጋለሞታይቱ የተቀመጠችባቸው ያያቸው ውሃዎች ወገኖችና ብዙ ሰዎች አህዛብም ቋንቋዎችም ናቸው ምን ማለት ነው እቺ ጋለሞታ ከክርስቶስ ፊቷን አዙራ በአለማውያን መሪዎች ዘንድ ራሷን አሳልፋ የሰጠች እነሱንም ያማለለችና ህብረት ያደረገችው ኃይል ዓለሙን በሙሉ የመግዛትና ተጽኖ የማድረግ አቅም እንዳላት ነው ምን መለከተው ወገኖችን ብዙ ሰዎችን አህዛብን ቋንቋዎችን በሙሉ በእነዚህ ሁሉ ላይ ተቀምጣለች ሁሉ ስፍራት ገኛለች ሁሉንም ተጽኖ ታደርግባቸዋል ነገር ግን እግዚአብሔር ሲፈርድ እንዴት ነው የሚያደርገው ያያቸው 10 ቀንዶችና አውሬው ጋለሞታይቱን ይጣላሉ ይላል መጀመሪያ ግን ራሳቸው ላይ አስቀምጣዋት ነበር በዝሙቷ ቁጣውን ጠጅ ምና አስክራቸው ነበር አማላቸው ነበር አሁን ግን ይመለሱባት እና ይጣሏታል እና የሚገርም ነው ባዶዋን እና ራቁቷን ያደርጓታል ይሄ ሁሉ ምሳሌያዊ ነው የራእይ አነጋገር ነው ስጋዋን ይበላሉ በእሳትም ያቃጥሏታል ይላ ጥሩ እነሱ ይሄንን ያድርጉ ግን ነገሩ የመጣው ከነሱ ነው ወይ ብለን ስንል አይደለም ከእግዚአብሔር እንደሆነ ይናገራል ቁጥር 16